እንደምን ናችሁ ልጆች? ዛሬ የአንበሳና የጥንቸል ታሪክ ነው የማወጋችሁ። ከዕለታት አንድ ቀን በውቢቷ ኢትዮጵያ አንበሳና ጥንቸል ይኖሩ ነበር። አንድ ብሩህ ቀን ጠዋት አንበሳ እራስዎን እሾህ ባለው ቁጥቋጦ ውስጥ ሲያልፍ ተጣብቆ ማምለጥ አልቻለም። ጩኸቱ በሰፊው የመሬት ገጽታ ላይ የገደል ማሚቱ ያስተጋባ ነበር። ጥንቸል ደግና ተንከባካቢ ልቧ ትንሽ ብትሆንም ለመርዳት ትቸኩላለች። እሷም የተጨነቀውን አንበሳ ስታልፍ አየችው። ውዱ አንበሳ፣ ጥንካሬ ሁሌም ይጠብቀናል። አሁን ብርቱ የሆኑ መዳፎቼ ይረዱሃል። ጥበብ በተሞላበት እንቅስቃሴዎች ጥንቸል አንበሳውን ከሾህ በጥንቃቄ አላቀቀችው። ይህም የተቸገረ ጓደኛን መርዳት መጠኑ ምን ያህል እንደሚያስደስት ያሳያል። አንበሳው ጥንቸሏን አመሰገነ። ድምፁ ረጋ ባለ ጩኸት ደግነትሽ እና ጀግንነትሽ አዳነኝ ውዴ ጥንቸል። ችግሩ የቱንም ያህል ትልቅም ይሁን ትንሽ ቢሆን ሁሌም እርስ በርሳችን ለመረዳዳት ቃል እንግባ። ሞቃታማው የኢትዮጵያ ፀሐይ ስር ሆነው ሁለቱ ጓደኛሞች ልዩነታቸው ምንም ይሁን ምን ስለ አንድነትና ጓደኝነት አስፈላጊነት ለእያንዳንዱ ወጣት አድማጭ በማስተማር እርስ በእርስ ለመደጋገፍ ቃል ገቡ እና ስለዚህ ሁሉም አካባቢ ያሉ ሕፃናት የአንበሳና የጥንቸልን ጀብዱነት አንድ ላይ ሆነው ማንኛውንም መሰናከል ማሸነፍ እንደሚቻል ተረታችሁ ጎበዝ ሁኑ። ልጆች ልክ እንደ አንበሳ እና ጥንቸል ጓደኝነት ወሰን የለሽና የሚያምር ይሁንላችሁ። ተረቴን መልሱ፣ አፌም በዳቦ አብሱ። ደህና ሁኑ ልጆች፣ ደህና ሁኑ። ቻው።